ስለ ጦርነትና ስለ ተገኘው ድል ኮራ ብሎ ለማውራት እና ለመግባባት የሚያስችለው ትክክለኛው ስብስብ የዛሬው ነው። በቅርበት ጉዳዩን የመራ የተራበ ድምጽ የሰማ የተደበቀ ያበረታ ያከመ ስብስብ ነው። ያስቸገሩን ይሄንን ሳይሰሙ የሚፎክሩት ናቸው። ዛሬ ዋና መልእክቴ ለእናንተ ስለሆነ እርግጠኛ እንድትሆኑ የምፈልገው ኢትዮጵያ አሸንፋለች፣ እናንተ አሸንፋችኋል። ዓለም ማሸነፋችሁን በንግግር ሳይሆን በተግባር እናንተ ብዙ ስለማትሰሙ ነው። በተግባር አምኗል። የማይቻሉ የማይሸነፉ በሀገራቸው ጉዳይ የማይደራደሩ ህዝቦች ናቸው የሚለውን ዓለም በሙሉ ተቀብሏል። እኛንን ለመቀበል አሁንም እየተቸገርን ያለን እኛ ያገኘነውን ድል ጠላቶቻችን አግኝተውት ቢሆን ኖሮ ልክ እንደ ግንቦት ሃያ እንደ ድሮው ነበር የሚሆነው። እናንተ ጀግኖች ስለሆናችሁ ለጀግኖች የሚገባውን መልእክት ብቻ ለማስተላለፍ ሞክራለሁ። የመጀመሪያው እና በጣም ወሳኙ መልእክት እስካሁን ከሰራችሁት የበለጠው ፈታኝ ስራ ከፊታችሁ ነው ያለው። እስካሁን ካገኛችሁት ድል፣ እስካሁን ካገኛችሁት ውጤት የላቀ ትጋትና ድካም የሚጠይቅ ስራ ከፊታችን ነው ያለው። ነብዩ መሐመድ በአገራቸው በሳውዲ በነበረው ውጊያ ረዘም ላለ ጊዜ ህዝባቸውን አሰልፈው ተዋክተው ካሸነፉ በኋላ ከተከታዮቻቸው ጋር ሰብሰብ ብለው ሰላት እየሰገዱ ባሉበት ቦታ ተከታዮቻቸው አሸንፈናል፣ አብቅቷል፣ አሁን ልጆቻችንን፣ ሚስቶቻችንን፣ ቀያችንን የምናይበት ጊዜ ነው ብለው በሚዘጋጁበት ወቅት እሳቸው ተነስተው ታላቁ ጂሃድ ከፊታችን ያለው አሉ። ታላቅ ውጊያ ከፊታችን ያለው አሉ። እና ተከታዮቻቸው ምን እያሉ ነው? ረዘም ላለ ጊዜ ተዋግተን ብዙ ዋጋ ከፍለን አሸንፈን አሁን በቃ በምንልበት ሰዓት እንዴት ነው አዲስ ጂሃድ አዲስ ውጊያ አለ ብለው የሚነግሩን ብለው ሲጠይቋቸው፣ ትልቁ ውጊያ በጋራ የገጠመን ጠላት ያሸነፍንበት ሳይሆን የአሸናፊ ስነ ልቦና ተሸክሞ ራስን ማሸነፍ ነው አሉ ይባላል። እና አፊዎች ራሳችሁን ካላሸነፋችሁ ድሉ ይበላሻል። አሸናፊ ራሱን የሚገዛበት መንፈስና ስሜት ከሌለው ያስገኘውን አመርቂ ውጤት ሊያበላሽ ይችላል። ያ እንዳያጋጥም መጠንቀቅ ይኖርብናል። ያን ለማድረግ ወይዘሩ ከፍ ዝቅ እያለ የሚያስቸግሯችሁ ሰዎች ለውጥና ዘር የሚሻውን ክብካቤ እንድታስቡት እንድትጠብቁት ነው ላሳስባችሁ የምፈልግ። ዘር ጥቂት ነው። ያንን ጥቂት ዘር ማባዛት እንደሚቻል የሚያምኑ ልምዱም ሙያውም ያላቸው አርሶ አደሮች ዘርን የሚጠብቁበት የሚንከባከቡበት ባህል አላቸው። ዘር ጥቂት ቢሆንም ጥበቃ ይሻል። አይጥ ከበላው ነቀዝ ከበላው በሚቀጥለው ክረምት የሚዘራ ነገር ለሚቀጥለው
ማቆየት ከተቻለ ግን ዘር ባስቶ ተበራክቶ የተሻለ ነገር የሚያስገኝ ይሆናል። ዘር ሁለት ነገር ይፈልጋል፣ ተስፋ አድራጊና ጠባቂ። ተስፋ አድርጎ እቺን ዘር ቆጥቤ ከአይጥ ከነቀዝ ተከላክዬ ባቆይ ይበራከትልኛል ይበዛልኛል የሚል ተስፋ አድራጊና ዘሩ ጥቃት እንዳይደርስበት የሚጠብቀውን ልክ እንደዚሁ ለውጥ በተስፋ ካልጠበቅ ነው ካልተንከባከብ ነው ሊቀጭጭ ሊጠፋ ይችላል። ኢትዮጵያውያን የለውጥ ሐሳብ የማመንጨት ደህነት የለባቸውም፣ ለውጥን ተንከባክቦ ማሳደግ ግን ይቸገራሉ ይባላል። ላለፉት 50 60 ዓመታት በርካታ ኢትዮጵያውያን አስደናቂ ሐሳቦች አፍልቀዋል። ነገር ግን አብቀው አሳድገው ለፍሬ እንዲበቃ ማድረግ ተቸግረው ቆይተዋል። ዘር ከተበላሸ ከተበላ አለቀ ነገሩ። ዘርን የበላ አርሶ አደር በክረምት ምርት አይጠብቅም። ከተበላሸም እንዲሁ ነው። እኛ ዘር ቆርጥም መሆን የለብንም። ዘር ቆርጥም ማለት የዓመቱን በእለት የሚበላ ማለት ነው። ዛሬ እርቦኛል ብሎ ለዓመት የሚያቆየውን ዘር ዛሬውኑ በልቶ ዓመቱን በሙሉ በረሃብ የሚያሳልፍ መጪውንም ክረምት የሚዘራው የሌለው ማለት ነው። ኢትዮጵያውያን ዘር ቆርጥም ላለመሆን በእጅጉ እና ዘርን የመጠበቅ ልምምድ ማዳበር ይኖርብናል። ዘር እህል የሚሆነው እንዲሁ ጠብቀን ስላቆየነው አይደለም። አለስልሰን ውሃ ድርሰን ወይ ዝናብ ጠብቀን ዘርተን አርመን ጠብቀን ሰብስበን ነው ዘር ፍሬያማ ሆኖ የሚበራከተው። ለውጥም እንዲሁ ነው። ስለሰማነው ብቻ ውጤታማ አይሆንም። መድከም ይጠይቃል፣ ማረም ይጠይቃል፣ መንከባከብ ይጠይቃል። እሱን ለማድረግ ዝግጁ መሆናችንን እያንዳንዳችን እርግጠኞች መሆን ይኖርብናል። አሁን የነበረውን ውጊያ የአሸናፊ ወገን የሆኑ ኃይሎች የድሉን ምስጢር በትክክል መገንዘብ ይቸገራሉ። የዚህ ውጊያ የማሸነፊያ ምስጢር የኢትዮጵያን ሀብት፣ የኢትዮጵያን እውቀት፣ የኢትዮጵያን ጉልበት፣ የኢትዮጵያን የማሸነፍ ስነ ልቦናና ጀግንነት መሰብሰብ የቻለ ኃይል አሸንፏል። ይሄንን ደግሞ የናቀ የረገጠ ተሸንፏል። ሌላ ምስጢር የለውም። የኢትዮጵያን ጉልበት መሰብሰብ፣ የኢትዮጵያን ሀብት መሰብሰብ፣ የኢትዮጵያን ልጆች መሰብሰብ የቻለው ግሩፕ አሸንፏል። ኢትዮጵያን የናቀው ግሩፕ ተሸንፏል። የሚገጥመን ፈተና አሁን ያለው ችግር መሰብሰብን የሚቃረን ነው። እኔ የተዋጋው እኔ፣ ያሸነፍኩ እኔ፣ የተጎዳው እኔ፣ የቆሰልኩ እኔ፣ እኔ የሚለውን በሽታ እኛ ማድረግ መቻል አለብን። አሁን መከላከያ ጋር ብንሄድና ወታደሮች ብቻ ሰብስበን እኛ ባንኖር እኮ እኛ ጥሩ ነው፣ እኔ ባልኖር እኮ ባልቆስል እኮ ባልሞት እኮ ኢትዮጵያ አታሸንፍም ቢል፣ አረ አርቲስቶችም እኮ ነበሩ ጋዜጠኞችም እኮ ነበሩ ካልተባለ በስተቀረ እኛ ካላደረግነው በስተቀረ ድሉ ሙሉ አይሆንም። ዛሬ አትሌቶች እኛ መካከል የሉም ግን ዘምተዋል። አርቲስቶች ከአሜሪካ መጥተው ዘምተዋል። አትሌቶች ከአሜሪካ መጥተው ዘምተዋል። የነዚህን ዘማቾች ሚና የሚያውቀው በአውደ ግንባር የነበረ ሰው ብቻ። ከዚያ ውጭ የነበረ ሰው ሚናቸውን ላይገነዘብ ይችላልና የኔና የናንተ ዋነኛ ስራ እኔነትን ደፍቀን እኛነታችንን ማጉላት፣
ድሉን በጋራ እንዳመጣ ነው። ጠላት በጋራ እንደመጣብን ወደፊትም በጋራ سنቆም አሸናፊዎች እንደምንሆን ማሰብ ማስተማር ከኛ ይተበቃል። አሁን እየገጠመን ያለው ችግር መርከባችንን አፍርሰን የኛ የምንለውን ጀልባ ለመስራት የሚሞክሩ ኃይሎች መበራከት ነው። ዲፒኤልኤፍ ጀልባውን ሳይሆን መርከቡን እንዲዘውር ፈቅደን ሰጠነው። መርከቡ ላይ ተቀምጦ አንድ ቀን መርከቡ ሲፈርስ ጀልባ ያስፈልገኛል ብሎ ዝግጅት ያደርግ ነበር። መርከቡ መርከብ ነውና አልፈረሰም። ጀልባውና ሐሳቦቹ ግን ፈርሰዋል። ከነዚህ መማር ያለብን መርከቡን ማጠንከር መርከቡን ማጽናት እንጂ መርከብ ላይ ተቀምጠን ጀልባ ስለመስራት ማሰብ ማነስ ነው። ማነስ ደግሞ ሽንፈትን ያስከትላል። ሽንፈትን የሚያስከትልበት ዋናው ምስጢር ከፊታችን ያለው ራይፕል፣ ከፊታችን ያለው ውዝውዝታ፣ ከፊታችን ያለው ውቅያኖስ ይዞት እየመጣ ያለው ማዕበል በጀልባ አቅም ምን ወጣው አይደለም። መርከቡ ራሱ መታደስ፣ መርከቡ ራሱ መጠንከር ካልቻለ ማዕበሉ ከፍተኛ ነውና በጀልባ የሚያስቡ ግሩፖች ጉዞ ሊጀምሩ ይችላሉ፣ ጉዞውን ግን አይጨርሱትም። በመርከብ ያሰቡ ብቻ ናቸው ከፊታቸው ያለውን ራይፕል፣ ከፊታቸው ያለውን ነውጥ ተቋቁሞ መሻገር የሚችሉት። መሻገር ማሻገር ለልጆቻችን የላቀች ሀገር መተው ከፈለግን ጀልባውን ሳይሆን መርከቡን በጋራ እንድናጠናክረው አደራ ልላችሁ ፈልጋለሁ። ከኛ የሚጠበቀው አንደኛው ጥረት ነው። እንዲሁ በከንቱ በፌስቡክ ትንተና የሚሳካ ነገር የለም። ጥረት ይጠይቃል። ብዙ መቆፈር፣ ብዙ ማረስ፣ ብዙ መዝራት፣ ብዙ ማስተማር ይጠበቅብናል። ለዚህ ደግሞ ከአርትና ከጋዜጠኝነት ሙያ የተሻለ ነገር የለም። በእናንተ ሙያ ብዙ ጥረት ቢታከልበት ኢትዮጵያን መርከቧን የማጽናት የማበርታት ጉልበት ልትፈጥሩ ትችላላችሁ። ሁለተኛው ጥበቃ ነው። ዘራችሁ፣ ቀድም ሲነገር እንደነበረው አነቃችሁ፣ አስተማራችሁ፣ ካሸነፋችሁ በኋላ የሚበተን ኃይል ከሆነ ዋጋ የለውም። ብዙ ጠላት ከግራ ከቀኝ ያለን ህዝቦች ስለሆን መበተን ለኛ አደገኛ ነው። ይሄንን ደግሞ የሚገነዘብ እንደናንተ ያለ ጥረት ያደረገ ሰው ነው። ተንታኛ ይረዳውም፣ ድካሙ አይገባውም። አረጋኝ ስቃጥላ እንደበላ ተንታኛ ያቀውም። ተንታኞች በጣም የሚያሳዝኑት ሲተነትኑ እንኳን የስታርባክስ ኮፊ መጠጫ እየያዙም ይተነትኑት። በቪዲዮ ላይ ሰው አይደብቁትም ነገር ይየው። ይሄን የምትረዱ ሰዎች በጥረታችሁ ልክ ጥበቃ ማድረግ አለባችሁ። ያገኛችሁትን ድል መጠበቅ። ለአንዳንድ ሚዲያዎች ቀደም ሲል ሹክ እንዳልኳቸው እኛ አሸንፈን ስናበቃ ለልጆቻችን የአሸናፊነት ስነ ልቦና ሳይሆን ተሸናፊ እንደሆን አድርገን በየሚዲያዎቻችን እናገራለን። ተሸንፈው ሸሽተው የሄዱት ግን አልተሸነፍንም ይላሉ። አሸንፈናል ብቻ ሳይሆን የማሸነፍን ሳይኮሎጂ ለልጆቻችን ማስተላለፍ እንደሚጠበቅብን ማሰብ ያስፈልጋል። ማረምም እንደዚህ ያስፈልጋል። ድል አስካሪ ስለሆነ አሳሳች ስለሆነ በየመሃሉ ቢበላሽ ነገር ካለ እያረምን እያረቅን እያስተካከልን ህብረታችን ሳይፈርስ የምንቀጥልበትን መንገድ መፍጠር ያስፈልጋል። እንዲሁም እንክብካቤ ያስፈልጋል። አርቲስቶች ባለፈው የሰሩት ስራ ላለፉት 2 ወራት ሳይሆን ለሚቀጥሉት 20 አመታት የሚያገለግል ስራ ነው። አርቲስቶች በግንባር ያለውን ወታደር አይዞህ ብለውት ይሆናል። የተወለደን የሚድህን የሚያድግን ልጅ ደግሞ ይሰሩታል፣ ይቀርጹታል። ይህ ስራቸው ፍሬ እንዲያፈራ የሚዲያ ሰዎች ኢትዮጵያን የምትወዱ ከሆነ የኢትዮጵያን መሰራት የምትፈልጉ ከሆነ በየሚዲያዎቻችሁ ደጋግማችሁ ልታስደምጡን የሚገባው
የነዚህን የአርቲስቶች የጭንቅላት ውጤት ነው። እሱ ነው ትውልድ የሚሰራው። ያንን ማድረግ ከቻል ከፊታችን ያለው ወራት ምናከማችበት ምንሰበስብበት የተበተነውን ምናመጣበት ጊዜ ይሆናል። አልፎ አልፎ ኢንሲደንቶች ሲያጋጥሙ የሰው ስሜት ይዘበራረቃል። አሸናፊዎች ኮምፓሳቸው፣ ጽናታቸው ከፊት ያስቀመጡት ኦብጀክቲቭ ብቻ። ያን ሊያደናቅፍ የሚያስብ ማንኛውም ኃይል ከውስጥም ይሁን ከውጭ ትንኮሳ ሲያደርግ ከትንኮሳው ባሻገር ኢትዮጵያን እያሰብን መጽናት አለብን። ኢትዮጵያን እያሰብን የምንጸና ከሆነ እናሸንፋለን። የድላችን ምስጢር እሱ ነው። ከጋዜጠኞች የምጠብቀው ሶስት ነገር፣ አንደኛ ህብረ ብሔራዊ አንድነታችንን በሚመለከት በከፍተኛ ኃላፊነት ስሜት መስራት ብትችሉ። ብዙ ሰዎች የዛሬ 25 30 ዓመት አገር ለቀው የሄዱ እና ኢትዮጵያን በዛ መንገድ የሚያስቡ ሰዎች አሉ። የዛሬ 30 ዓመት የኢትዮጵያ ህዝብ 50 ሚሊዮን አይሞላም። ዛሬ ከመቶ ሚሊዮን ልቋል። ግማሹ የኛ ህዝብ እኛ የምናወራው ቋንቋ አይገባውም። ስራ ይጠብቃል። እኛ ስለፈለግን ሳይሆን በማሳመን ብቃታችን ወደ አንድ ጎዳና እንደምንሄድ ማሰብ ይፈልጋል። እናንተ የምታውቋትና የምታስቧት አሁን በተሰራው መልኩ በልጆቻችን ውስጥም እንድትኖር ካላደረግን በስተቀረ በመፈለግ ብቻ የምናስበውን አናሳካም። ሁለተኛ ብሔራዊ ጥቅም ነው። ይቺ ሀገር ብሔራዊ ጥቅም አላት። ፍላጎቶች ማሳካት የምትፈልገው ነገር አለ። በአጭር ጊዜ በመካከለኛና ረዘም ባለ ጊዜ ውስጥ የምታሳካቸው ፍላጎቶች አሏት። የምንሰራቸው ስራዎች ሁሉ እነዛን ብሔራዊ ጥቅሞች ከግምት ውስጥ ያስገባ መሆን አለበት። በስሜት በጉልበት ብቻ ሳይሆን በስሌት ጭምር ሊሰሩ የሚገባቸው ለልጆቻችን የሚጣሉ መሰረቶች እንዳሉ አስባችሁ እንድትሰሩ አደራ እላችኋለሁ። ሶስተኛው ዘላቂ ሰላም ነው። ግጭት በጣም ቀላልና የሰነፎች ተግባር ነው። ድካም አይጠይቅም ግጭት። አሁን ሁላችን እዚህ ያለን አንድ ሰው ከኛ መሃል ፍለፊቱ ያለውን ብርጭቆ እንኳን አንስቶ ቢወረውር ሊያውከን ይችላል። ግጭት የሰነፎች ስራ ነው። ሰላም ግን ከፍተኛ ትዕግስት፣ ጥረት፣ ብልሃትን ይጠይቃል። ዘላቂ ሰላም ማረጋገጥ ከቻል ኢትዮጵያ ትጸናለች፣ ትቀጥላለች። ብዙ ውዥንብሮች እንዳሉ ይደመጣል። በውጊያው ያልነበሩ፣ በችግሩ ያልነበሩ፣ በመከራው ያልነበሩ ሰዎች አዳዲስ መከራዎች እንዲበራከቱ አሁንም ይቀሰቅሳሉ። እኛ ከህብረራዊነታችን አንጻር ከዘላቂ ሰላምና ከዘላቂ ጥቅማችን አንጻር እያሰብን በምንሰራው ስራ መጠንቀቅ የሚያስፈልገን የኢትዮጵያን አንድነትና ፍላጎት የሚቃረን ስራ እንዳልሰራ ማረጋገጥ ብቻ ነው። ያኔ ተኝተን እናድራለን። ተኝቶ የሚያሳድር ስራ ጠላት ሲመጣ በአንድነት ዘምቶ ሀገርን መከላከል፣ በሰላም ጊዜ ደግሞ ዘላቂ ሰላም ይረጋገጥበትንና አንድ መሆናችን የማይሸረሸርበትን መንገድ አበርክቶ አጠንክሮ መስራት የሚጠይቅ ስለሆነ ስለሰራችሁት ጀግንነት እና ተጋድሎ እንኳን ደስ ያላችሁ። እናንተ ባትወጡ ኖሮ ምናልባት ማሸነፍ የምንችል እንኳ ቢሆን ዛሬ ግን አሸንፈን ለምስጋና አንበቃም። እንድናሸንፍ ብቻ ሳይሆን ድሉ እንዲፋጠንም ከፍተኛ አስተዋጽኦ አበርክታችኋል። ለዚህ ለልጆቻችሁ በኩራት ኢትዮጵያም ደጋግማ የእናንተን ገድልና ጀግንነት እንደምትናገር ተስፋ አደርጋለሁ። ከዚህ ቀደም በገጠሙን ውጊያዎች የተሳተፉ እና ድል ያገኙ፣ አሁን ድጋሚ የተሳተፉ እና ድል ያገኙ ሲኒየር ሙያተኞች ከኛ መካከል አሉ። እነሱን በድጋሚ እንኳን ደስ ያላችሁ ማለት ፈልጋለሁ። አመሰግናለሁ።